شجر كافيه. شجر كافيه. شجر كافيه. ጤና ይስጥልን አድማጮቻችን በሸገር ካፌ ከስነ አእምሮ ሐኪሙና ተመራማሪው ከዶክተር ምህረት ደበበ ጋር በአእምሮና በአስተሳሰብ ለውጥ ላይ ተመስርቶ የሚካሄደው ተከታታይ ውይይት ዛሬ ይቀጥላል። ዶክተር እንደገና ስለመጣ በጣም አመሰግናለሁ። እኔም አመሰግናለሁ። ያው ደንበኛ ሆነናል ማለት ነው። አይደል? እኔ ራሴ ቅርቅር ይያለኝ ነው እንግዲህ። የካፌ ቡና ነው። ሲያልቅ በዚህ በኩል ለነዳውል ይችላልው ቡና አለ ወይ ምናምን ቢይ። የዛሬው ውይይት አምሮ ምንድነው የሚለው ላይ የሚያተኩር ነው ብለኛልና ይሄ ታቡላ ራሳ የሚባለው ነጭ ወረቀት አምሮ ነጭ ወረቀት ነው ወይስ እንወለድ? አሃ ነው ወይንስ ውስጡ አንዳንድ ነገር አለው? በዚህ ጀመር አንቺ መቼም በከባድ ጥያቄ መጀመር ትወጃለሽ። ጥሩ ነው። እንግዲህ ባለፈው እንደተነጋገርነው ይሄ የአእምሮ ወይም ማይንድ እንደገና ደግሞ አንጎል ወይንም ብሬን እንግዲህ አእምሮ ምንለው ልብ፣ ልቦና፣ አስተሳሰብ ብዙ ቃሎች አሉት ለአእምሮ። ብዙ ጊዜ ለአንጎል ብሬን የሚለው ነው ያለው አካላዊ ክፍላችን ነው። ብዙ ጊዜ ራስ ቅልም ይባለው ጠንካራ ጥንት አለ እዛ ውስጥ ያለው ክፍል ነው። በጣም ወሰብሰብ የሆነ የሰውነታችን ክፍል ነው። በጣም ለስላሳ ነው። ብዙ ጊዜ የከብቶችን አንጎል ምናምን አይተን ሊሆን ይችላል ወይም በስዕል ላይ የሰው አንጎል ነጭ የሆነ ነው። በነገራችን ላይ የጥቁርም የነጭም አንጎል ነጭ ነው። የሁሉም ሰው ነጭ ነው። ጠይም አንጎል ጥቁር አንጎል የለም። እና ይሄ አንጎል ስንወለድ ይዘን ነው የምንወለደው እና እሱ አይቀየርም። ሜዲክሊም እሱን ትራንስፕላንት ማድረግ ወይንም በቀዶ ህክምና መተካት አልተጀመረም ገና። ምክንያቱም በአንጎላችን ውስጥ ማንነታችን ስለተቀመጠ ነው። እና ሰው አእምሮ ወይም አስተሳሰብ መቀየር ሲባል ሪሊ አንጎልን የመቀየር ጉዳይ አይደለም። ያንን አንጎላችን በጣም የሚገርም ማሽን ነው ካል ነው ማለት ነው። ሰው እንግዲህ ብዙ ማሽኖችን ሰርቷል ኢንክሉዲንግ በጣም የተወሳሰቡ ኮምፒውተሮችን። ከነሱ ጋር እንኳን ምንም በጣም ቅርርብ እንኳን ያለው እንትን የለውም። የሰው አንጎል በጣም አስገራሚ ነው። በትንሽ ቦታ ላይ ያለ ምናልባት ወደ ማሽንን ቀይረው ቢባ 3 4 ፎቅ እንኳን የሚሆነ ማሽን ሊሰራው የማይችለውን ነገር ነው የሚሰራ ያን ህፃን ልጅ ጭንቅላት እንኳን። ስለዚህ ስለ አእምሮ ስናስብ በዚህ አንጎላችን ላይ ማለት ይሄ አንጎል እንደዚህ ውስብስብ የሆነበት ምክንያት በጣም ሊሰራ የሚችለው ነገር ከፍተኛ የሆነበት ምክንያት በዛ ላይ ደግሞ ሚስጥራዊ የሆነበት ምክንያት እዚህ አንጎላችን ላይ ኦፕሬት የሚያደርገው ወይም የሚሰራው ክፍል ወይም አእምሯችን አስተሳሰባችን ምን ያህል ሊሰፋና ሊያድግ የሚችል ምን ያህል ሚስጥራዊና ትልቅ እንደሆነ የሚያሳይ ነው። እና ምናልባት መጀመሪያ ስለ አንጎላችን መደነቅ መጀመር መቻል አለብን። ስለ አእምሮ እና ከአእምሮ ጋር በተያያዘው ጉዳይ ላይ ከማሰባችን በፊት ብዙ ጊዜ አሁን አንድ ኮምፒውተር ስትገዢ ይሄ ሃርድዌሩ ነው የሚታየውን ነው የምታየው። እና አሁን ለምሳሌ እኔ ይሄ ያዝኩት አፕል ላፕቶፕ ውድ ነው ከብዙዎች ላፕቶፖች፣ ምክንያቱም ይሄ ሃርድዌሩ ሲሰራ የሚሰራበት ኳሊቲው የተሻለ ነው ተብሎ ስለሚታመን ነው። በዛ ላይ ደግሞ ውስጡ እንዲሰሩ የሚችሉ ሶፍትዌሮች ወይንም ደግሞ ፕሮግራሞችን የተሻለ እንትን የማድረግ እና አሁን የእንስሳትን አንጎል ስታይ የሰው አንጎል ከዛ በጣም የእንስሳትን አንጎል እንኳን አስደናቂ ነው በብዙ መንገዱ። የሰው አንጎል ደግሞ ሊሰራ የሚችለው ሊማር የሚችለው ሊያደርግ የሚችለው አሁን በእስካሁን ባለንበት በታሪክ ውስጥ የሰራውን ስራ ስታይ ምን የሚገርም ነገር ነው ነው የሚያስብለው። በነገራችን ላይ እጃችን ራሱ አስገራሚ ነው። ያሉት የአጥንቶች ብዛት፣ ጡንቻዎች፣ መስሎቹ፣ ጅማት፣ ነርቮች፣ ቬዝሎች ያለውን ነገር ስታስብ የአንድ የሰው እጅ ራሱ ተአምር ነው። አንጎል ግን የዚህን ማት እጥፍ ነው። አሁን ምንድን ነው ያነሳውበት ምክንያት ስለ አእምሮ ስናስብ በዚህ ኮምፕሊኬትድ ወይም በጣም በተወሳሰበ የሰውነት ክፍል ላይ የሚሰራ ነገር ነው አእምሮ የምንለው። እና አሁን ይህንን ላፕቶፕ ቅድም እንዳልኩሽ ፋብሪካው ከሰራው በኋላ ምንም እንኳን ይሄ ላፕቶፕ በጣም አስገራሚ ቢሆንም መጨረሻ ላይ የዚህን የላፕቶፕ ስራ የሚለካውና የሚወስነው እዚህ ላይ የምጭነው ፕሮግራሞች ናቸው። እና በሌለኝ ፕሮግራም
ያንን ስራ መስራት አልችልም። አንዳንድ ጊዜ ደግሞ ፕሮግራሙ በሆነ ቫይረስ ኢንፌክትድ ከሆነ በትክክል አይሰራም ወይ ጭራሽ ሌላውን ሁሉ ይዞ ሊጠፋ ይችላል። አንዳንድ ጊዜ ደግሞ አውትዴትድ የሆነ ወይም ከጊዜው ኋላ የቀረ ፕሮግራም ካለው ከአዳዲስ ነገሮች ጋር አብሮ አይሄድም። ልክ እንደዛው ምንድን ነው እሱ አእምሯችን በምንወለድበት ጊዜ ባዶ እንዴት ነው ታብላ ራሳ እንዳልሽው ባዶ ነጭ ወረቀት አይደለም፣ ግን ብዙ ፕሮግራም ያልተጫነበት ብዙ ፕሮግራሞችን መቀበል የሚችል አንዳንዶቹ ፕሮግራሞች ደግሞ አክቲቬትድ መሆን አለባቸው አሉ። ግን ለምሳሌ ቋንቋን ስታዩ ቋንቋ የመናዘግን ነገርን ካፓሲቲ ወይም ችሎታ ይዘን ነው የምንወለደው። ግን ለምሳሌ ሁለት ጉራጌ የሆኑ ወላጆች ቢወሉትና አንድ ልጅ ሁለት ኦሮሞ የሆኑ ወላጆች ቢያሳድጉት ከጉራጌ ስለተወለደ የጉራጌኛ ቋንቋ ሶፍትዌር የለውም፣ ግን የቋንቋ ሶፍትዌር አለው። ፈረንጅ ካሳደገው ፈረንጅኛ ነው የሚያወራው። እና አንዳንድ ፕሮግራሞች አእምሮ ምንለው አሁን አንዱ የቋንቋ ችሎታችን ነው። የአእምሮ ችሎታ በጣም ሰፊ ነገር ነው። ስለ ቋንቋ ምናልባት ወደ በኋላ እንመጣበታለን። ልክ እንደዛው አእምሮ የሚባለው ነገር ለማስረዳት በጣም ከባድ ስለሆነ አንጎላችን አካል ነው፣ የሚታይ የሚዳሰስ ልክ እንደ ላፕቶፑ ስትራክቸር ነው ወይም ደግሞ የተገነባ አካል ነው። አእምሯችን ግን በዛ ውስጥ ሳይታይ እዚህ ጋር ነው ሳትዩ ግን ያንን ውስብስብ የሆነ አንጎል የሚባለውን ማሽን ሌሎቹንም የሰውነት ክፍሎቻችን ነው አንጎላችን በዋናነት እንደ ሄድ ኳርተር ወይም እንደ ዋና መስሪያ ቤት ቢጠቀምበትም አይናችንም ይጠቀማል፣ ጆሮችንም ይጠቀማል፣ እጃችንም ይጠቀማል። አሁን ሙዚቀኛ ከሆነ የአንድ ሰው አንጎሉ የሙዚቀኛ አንጎል ነው ያለው፣ ግን እጁ ላይ ደግሞ ብዙ ስኪሎች አሉ። ምንም እንኳን እጁን የሚገዛው የአእምሮ ክፍል ቢሆንም የሚሰለጥ ነው። አንዳንዴ እጃቸው የሰለጠነ ይመስለናል፣ ግን ሪሊ የሙዚቃ ክፍል አንጎላቸው ላይ ነው አእምሯቸው ብዙ ፕሮግራም የሚጭነው ማለት ነው። ስለዚህ አእምሮ ስንወለድ ነጭ ወረቀት ነው ወይ አይደለም ነው የምለው። ግን ደግሞ ተጽፎበት ያለቀ ያረጀ ደብተርም አይደለም እና ብዙ ነገር መቀበል የሚችል ልክ እንደተዘጋጀ ኮምፒውተር አንዳንዶቹ ፕሮግራሞች ኦልሬዲ ያሉ አክቲቬትድ መሆን ነው የሚፈልጉት። አንዳንዶቹ ፕሮግራሞች ግን እንደ አዲስ ነው የሚጫኑት። ለምሳሌ ብዙ ጊዜ ኮምፒውተር ስንገዛ አይተሽ ከሆነ ዊንዶው አብሮ ነው የሚመጣው ፕሮግራሙ፣ ኦፕሬቲንግ ሲስተም ነው የሚባለው። ከዛ በኋላ ግን ወርድ ቢሆን ሌሎች ፕሮግራሞች ምናምን ስትፈልጊ ለመስራት በምትፈልጊ መጠን እዛ ላይ ትጭኝበታለሽ። ግን ኮምፒውተሩን ከገዛሽ በኋላ ኮድ አለው አክቲቬት አድርጊው ይልሻል። እና የሰው አእምሮ የሰው አንጎል የተወሰኑ ፕሮግራሞቹ እንደተቆለፉ ወይም እንደተጫኑ ግን አክቲቬትድ አይደሉም። አክቲቬት ካላረግናቸው እንዳለ ሳይነሱ ሁሉ ሊኖሩ ይችላሉ። እዚህ ህይወት በጣም አስገራሚ ጆርኒ የሚያረጋት ነገር ምንድን ነው? በዚህ አስገራሚ ማሽን ላይ የፈለግነውን ሰው ለሶፍትዌር እየጫንን ወሰን የሌለው ፈጠራ፣ ወሰን የሌለው ቋንቋ፣ ወሰን የሌለው እውቀት ስሙን መጥራት ሁሉ ይቻላል። እዚህ አሁን የአእምሮ ለውጥ የአእምሮ ምናምን ብለን ስናስብ ይህንን አስገራሚ የሆነ ውስጣዊ ጉዞ የማድረግ ሂደት ነው ብዬ አስባለሁ። ሌላው ጥያቄ አንዳንድ ሰዎች በሂሳብ ጎበዝ ይሆናሉ፣ አንዱ ቅድም እንዳልከው ሙዚቀኛ ቢሆን ይሄ ግንኙነት አለው ወይ? እዚህ የአንጎል ነገር ብዬ ሳስብ ቅድም እንዲሁ ኢንተርኔት ውስጥ ገባሁኝና የተለያዩ የእንስሳትን የሰው ምናልባት ከሰው ጋር የሚቀራረቡት የዝንጀሮና የገመሬ ዝንጀሮ አይነት የአንጎል ቅርጾች ከሰው ጋር ይቀራረባሉ። ሌሎቹ ትናንሽ ናቸው፣ እንትናቸውም ቅርጻቸውም የተለያየ ነው። ያ ለውጥ አለው ከሰው ሰው የሚለው ጋር ይሻላል። ምክንያቱም የሰውና የእንስሳ መካከል ያለው ነገር በጣም የተራራቀ ነው። ሲሚላሪቲውን አንዳንድ ሰዎች እንግዲህ ኢቮሉሽነሪ በሆነ መንገድ ተርጉመውት ከዛ ስለመጣን ነው ብሎ ያስባል። በጣም አከራካሪ ነው። ግን በአብዛኛው አንድ አይነት መሆን ከአንድ ነገር የመመንጨት ኤቪደንስ ነው ብሎ የሚያስቡ ሰዎች አሉ። ነው ኮመን ዲዛይነር ስላለን ዲዛይነሩ ነው ያንን የወሰነው ብለው የሚያስብ ወይም የሚያምኑ ሰዎች አሉ። ይሄ አሁን በዓለም ዙሪያ ብዙ ዲቤተብል ነው። ግን እንደ ተፈጠርን ፍጥረታት ራሳችንን አስበን ብንነሳ ወይም ደግሞ ተፈጣሪዎች እንደመሆናችን አሁን በተለይ ፕራክቲካል ኢምፕሊኬሽንም ወይም ተግባራዊ እንትንም ስላለው ከሰው ሰው ያለው ልዩነት ለምን ተፈጠረ? አንዳንድ ሰዎች በሙዚቃ በጣም ከፍተኛ ተሰጥኦ አላቸው። አንዳንድ ሰዎች በስዕል፣ ሌሎች ሰዎች በአካላዊ በሆኑ በስፖርት ነገር፣ ሌላ ሰው ደግሞ በአካደሚክስ ዙሪያ ነው። እና ሰዎች ይለያያሉ። ለምንድን ነው እሱ? ይሄ አንድ አይነት ብሬን ካለን ምንድን ነው ከየት መጣ የሚለው ጥያቄ በጣም እንትን ጥያቄ ነው። አሁን ለምሳሌ እኔ ብዙ ጊዜ መንገድ ላይ ቁጭ ብለሽ ወይ ካፌ ምናምን አይተሽ ከሆነ እኔ ሁሌ ማየት ደስ የሚለኝ ነገር ምንድን ነው ሰዎች ፊታቸውን ማየት ነው፣ እነሱ ሳያዩኝ ማለት ነው።
ትንሽ ነች ፊታችን በዛች ፊት ላይ ያለው የሰው አይነት ማለት ሁለት ሰዎች ሲስ አንድ አይነት ሆነው ስና ይገርመናል ዲያ የሚገርም ነው ግን ምንም አያስገርምም በዚች መታከል ፊት ላይ 7 ቢሊዮን የተለያዩ ስዕሎች መሳል ግን ማለት ምንድነው አንዳንድ ጊዜ አሻራችንን ስታይጣቶቻችን ትንንሽ ናቸው እና በዚህ አሻራ ላይ 7 ቢሊዮን አይነት ዲዛይን መስራት is really amazing ማለት የሰው እጅ መበላለጡን አያሳይም የአሻራ መለያየት ሁላችንም ዩኒክ ወይም ልዩ መሆናችንን ነው የሚያሳየው ድምጻችን የድምጽ ኮርዳችንን ተሳይዞ በጣም ትንሽ ነች almost similar ነው ግን የኔ ድምጽ ከማንም ድምጽ ጋራ በፍሪኩዌንሲ አይመሳሰል አክቹዋሊ እንደ አሻራም ይጠቀሙበታል ድምጽንም ለምን የተለያየ ነው ሌላ አይሪስ እቺ አይናችን ላይ ያለችው ቀለም ያላት አንደኛ ጊዜ አሁን በር ላይ እንት ላይ አይሪስ ዲቴክተር ይለያየ ዩኒክ ነው እና በእያንዳንዳችን ውስጥ አንድ አይነት የመሆናችን ያህል በሁለት እግሬ የሜዳችን አንድ ቋንቋ የመሆናችን ያህል ሰው የመሆናችን አንድነት ያህል በጣም የሚገርምሽ ነገር ሁላችንም ደግሞ ማንንም አንመስልም አሁን ማዛ አንድ ጊዜ ተፈጠራ ከዛ በኋላ ሌላ ማዛ የለም ከዚህ የተነሳ ያ ነገር የአይናችን ከለር ላይ ወይም ደግሞ የአይናችን ከለር ላይ ያለው መለያ ላይ አሻራችን ላይ ድምጻችን ላይ መለያየታችን እንደ ማህተም ከተቀመጠ በተለይ ደግሞ ሴሉላር ገብተሽ ደግሞ የእያንዳንዱን ሰው ሴል ዲኤንኤ ማፕ ስታደርጊ አሁን ወንጀለኛ የሚለየው በሱ ነው የአንድ ሰው ወላጅ መሆኑን ለማወቅ አንድ አይነት ነው ማለት አይደለም የተወሰነ ሼር የሚያደርገው ፓተርን ስላለ ነው ግን የሁሉም ሰው ደግሞ ዲኤንኤ አንድ የራሱ ዲዛይን አለው ውስጡ ስለዚህ አሁን እዚህ ሁሉ ነገሮች ላይ ልዩነት ካለን በተለይ በዲኤንኤችን ላይ ያለው ልዩነት ወደ አይምሮ ስንመጣ ልዩነትን ማምጣት ይጀምራል ማለት ነው አሁን ሁለት ነገር ይፈጠራል ከዚህ ውስጥ አንደኛው ነገር መለያየት መበላለጥ ነው ወይ ለምሳሌ በግሮስ አርገው እንትኑን አጉልተን ብናየው ወንድና ሴት አንድ አይነት አይደሉም በብዙ መንገድ ግን ደግሞ ሰው ከመሆናቸው የተነሳ ሼር የሚያደርጉት ነገር ይበልጣል አሁን አንዳንድ ጊዜ አሁን የወንድን የበላይነት በሚያምኑ ባህሎች ውስጥ አንዱ የምንጠቀመው ልዩነታችንን ነው ወንዱ ሞር ጡንቻ አለው እዚህ ሞር መግዛት አለበት ወንዱ እንደዚህ እንደዚህ ምናምን ነገር ወይም ደግሞ ተቃራኒው ማቅጣጫ ያላቸው የተወሰኑ ባህሎች ሊኖሩ ይችላሉ እና አሁን ምንድነው እሱ ከዛ ደግሞ እኩል ለማድረግ ደግሞ በሚፈልገው ግሩፕ ውስጥ ልዩነቱን ማጥፋት እንደሌለ መደምሰስ ሰው ሁሉ እኩል ነው ስለዚህ ሴት ከወንድ እኩል ለመሆን ወንድ የሚያረጋውን ሁሉ ማረጋ አለባት ወንድም እንደዛው ግን አይቻልም ለምሳሌ ወንድ አሁን ቴክኖሎጂካል ብዙ ሰርጂካል ነገር ተደርጎ አንድ ሰው ወልዷል ይባላል ወንድ ሰምተሽ ከሆነ አላቅም ያው ናቹራል አይደለም ሴቶች የሚያረጉት ወንድ የማይችል ምድር አለ አሁን ለምንድን ነው ይህን ሁሉ ነገር ያመጣውልሽ መሰለሽ ልዩነቱ ለምን ተፈጠረ አንዳንድ ሰዎች ለምንድን ስንል እንደ ኮምፒውተር ማን ሆነው እኛ አሁን ላፕቶፕ ይሄ 13 ኢንች ከሆነ አንድ አይነት ናቸው ኦልሞስት ምንም ዩኒክነት የለውም ኤክሰፕት ከጀርባ የሚጻፈው ኮድ የኔ ኮምፒውተር መሆኑ የሚታወቅበት ሰው ግን እንደዛ አይደለም ሰው ዩኒክ ነው አንዱ ሰዎች አይምሯቸውን ማክሲማይዝ የሚያደርጉት ዩኒክነታቸው ልዩ መሆናቸውን አውቀው በተሰጧቸው ላይ ለምሳሌ ኃይለ ገብረስላሴ በጣም ጥሩ ሯጭ ነው ጥሩ ሯጭ ያደረገው ትሬኒንግ ብቻ አይደለም ያለው የሳምባ የሰውነቱ ስትራክቸር ከውስጡ ካይምሮ ውስጥ ያለው ለሩጫ ያለው ፍላጎትና ፓሽ ብዙ ነገሮች ተደማምረው ነው ለምሳሌ በጣም በድምጽ ከመታወቅ ሰዎች ምሳሌ ቴዲ አፍሮ ጥላውን ገሰብ ቴጂ ያላቸው የድምጽ ትን ከጥረት ብቻ የመጣ አይደለም አሁን ለምሳሌ ጥላውን ገሰሰ ቢሮጥ ኖሮ እና ኃይለ ገብረስላሴ በድምጽ ቢሆን ኖሮ እንት ያለው ምናልባት አሁን ያላቸውን አይነት ለሶሳይቲ ያበረከቱትን ነገር ላይሆን ይችላል የሚሆነው ስለዚህ አንዱ ስለ ማይንድ ስናወራ ኢንተረስቲንግ የሚያደርገው ነገር እኛ እንደ ተመረተ እቃ አንድ አይነት አይደለንም እኩል ነን ግን ልዩ ልዩ ነን ስለዚህ የተሰወጦ ዲፍረንሱ የአካባቢ ተጽዕኖ ወይም ደግሞ የትሬኒንግ ወይም የልምምድና የስልጠና ልዩነት ብቻ አይደለም ስንመጣ ሚዛ ነው የምንመጣው ልዩነት አለ የሚል እንትን አለው እንዴት ይሰራል አእምሮ ወደሚለው ጥያቄ እንሂድ ዶክተር ምህረት አዎ እንግዲህ ምንድነው እሱ አእምሮን አሁን እንግዲህ እያየነው ያለ ነው ምንድነው እሱ በዚህ ውስብስብ በሆነ ማሽነሪ ወይም ደግሞ ውስብስብ በሆነ አንጎል በሚባል የሰውነት ክፍል ማለት ስለ አንጎል አሁን ከመናቀው የማናቀው ይበልጣል አሁን አንዳንድ ጊዜ ተኝተን ይሰራል አንጎላችን አሁን ህልምና ያለን ማት አይተኛም አሁን ይሄ ኤሌክትሮኢንሴፋሎግራም ይባላል የአይምሮ ኤሌክትሪካል አክቲቪቲ እንትን የሚል
ተኝተሽም ቢሆን አንዳንድ ጊዜ ቀን ካለሽ ይልቅ ሞር አክቲቭ ሊሆን ሁሉ ይችላል። በተለይ ህልም በምናይበት ጊዜ አሁን ማናስታውሳቸው ማለት ህልም ስናይ ነው የምናድረው። የምናስታውሰው ጣም ቅዠት ብለን የምንረሳው ከቅዠትን ባሻገር ልክ ለምሳሌ ይሄ የሆነ በእንቅልፍ ፌዛችን አራተኛ የእንቅልፍ ፌዝ አለ፣ ራፒድ አይ ሙቭመንት፣ አይናችን በጣም የሚንቀሳቀስበት ጊዜ አለ። በዛ ጊዜ ላይ ሰዎችን ብትቀሰቀሻቸው ህልማቸውን ማስታወስ ይችላሉ። እያዩ ነው ህልም ማለት ነው። ያ ምንድን ነው እሱ እንግዲህ ብዙ ትርጉም አለው። አንደኛው ቀን ስንሰራ የዋልነውን ያሰብነውን የተማርነውን ነገር ሁሉ በሚሞሪ ወይም ደግሞ በትዝታ መደርደሪያ ላይ እየደረደረ ነው፣ የሚጣለውን እየጣለ ሼልፍ ላይ እያደረገ ነው ማለት ወደ ሎንግ ተርም ወይም የረጅም ጊዜ ማስታወስ እንትን ውስጥ እያስገባ ነው። እና ለዚህ ነው ብዙ ጊዜ እንቅልፍ በደንብ የማይተኙ ሰዎች ይረሳሉ ነገር። ለምንድን ነው ቀን የሰበሰቡትን ነገር ማታ መደርደሪያ ላይ ሳያረጉት እንደገና ሌላ ነገር ይገባል ቤት ውስጥ ማለት ነው። ዝብርቅርቆ ይወጣል እንትናቸው ማለት ነው። እና ስለዚህ ይህ አእምሮ በጣም ውስብስብ ነው። በዚህ ነገር ላይ አንጎላችን ይሄን ያህል ካፓሲቲ አለው። በዚህ ነገር ላይ ግን ከተወለድን በኋላ ይሄ አንጎላችን እንደ ሃርድዌር ሆኖ እዛ ላይ በትክክልም ይጫኑ አይጫኑ፣ በትክክልም ኦፕሬት ያድርጎ ወይም ይስሩ አይስሩ ያሉ በጣም ወሳኝ የሆኑ የአእምሮ ተግባሮች አሉ። ስለዚህ ብሬን ወይም አንጎልን ከስትራክቸር ወይም ደግሞ ከአካላዊ መዋቅር አንጻር ነው የምናየው። በሲቲ ስካን ሊታይ ይችላል፣ ኤምአርአይ ሰው ከሞተ በኋላ ዳይሴክት አድርገን። ግን አእምሮ እንደዛ አይደለም። ልክ አሁን እዚህ ላይ እኔ ሶፍትዌርን እስኪ ወርዱን አሳየኝ ብትይ አውጥቼ እንደዚህ ላሳይሽ አልችልም። አዙሬ ስክሪኑን ይኸውልሽ፣ ይሄ ነው ወርድ ማለት እንደዚህ ነው የሚሰራው ነገር እንደዚህ ነው ብዬ አሀ ወርድ እሱ ነው ማለት ነው፣ እስቲ እባክህ ትንሽ ከወርዱ ላይ ውጭ አውጥተህ ታሳየኛለህ። አይ ወርድ እኮ የሚባለው ነገር ምንድን ነው የምለው ኮምፒውተር ውስጥ ካልሆነ ለብቻ። ልክ እንደዛው አይምሮም የሚለውን ነገር እንዴት ነው ዲፋይን የምናደርገው? በተግባሩ ነው ወይም በፋንክሽኑ ነው። አይምሯችን ምንድን ነው የሚሰራው? የአይምሮ ስራ በአንጎላችን ላይ ኦፕሬት እያደረገ ምንድን ነው የሚሰራው የሚለውን ነገር ስናስብ የመጀመሪያው ነገር የአእምሮት ወይ መጀመሪያው ተግባሩ ሀሳብን ወይንም ደግሞ አይዲያን ማኔጅ ማድረግ ወይም ደግሞ ያንን በትክክል እንዲሰራ ያንን ተግባራዊ የሆነውን ነገር መስራት ነው የአእምሮ ተግባር። ምክንያቱም አሁን አንድ አይዲያ ብሰጥሽ ከአእምሮ ውጪ ያንን አይዲያ በሌላ የሰውነት ክፍላችን ፕሮሰስ ማድረግ ወይንም ደግሞ መተግበር አንችልም። ስለዚህ ሰዎች አንዱ ያለን የአእምሮ ተሰጥኦ ወይም ፖቴንሻል ምንድን ነው? እሱ ኢማጂኔሽን ነው። አሁን ኢማጂኔሽን በአማርኛ አይነ ልቦና ልንለው እንችላለን፣ ወይም ደግሞ ምናብ። ትክክለኛው ምናለው ምናብ የሚለው ብዙ የተለመደ ቃል አይደለም። ግን ኢማጂን አርግ እስኪ ስንል አንድን ሰው ምን ማለታችን ነው? በአይንህ ባይታይም እስቲ እየው በአይነ ልቦና፣ በልብህ አይን። ስለዚህ አሁን ለምሳሌ አሁን አንቺ እዚሁ ቤት እያለሽ ቢሮሽን ማየት ትችያለሽ። ማለት አሁን እየተደረገ ያለውንም ነገር ባይሆን ቢሮሽ ውስጥ ያለውን ነገር በአይነ ልቦና እናያለን። አሁን ለምሳሌ ዝም ብዬ አድማጮችም እየሰማ አሁን አንቺም እየሰማሽኝ የተወሰኑ አይዲያዎችን እሰጥሻለሁ። ከዛ እነሱን ስናገር ወደ አይምሮሽ የመጣውን ነገር አንቺ ትነግርኛለሽ። ቀይ እጽዋት፣ እሾክ ያለው በጣም ጥሩ የሚሸት ሰዎች ብዙ ጊዜ ከፍቅር ጋር የሚያያይዙት ለምንድን ነው ሳልሽ ኦልሬዲ ገና እንትን ብሏል። ለምንድን ነው እሱ ያንን ከየት አመጣሽው ስል እነኚህን አይዲያዎች መገብና አይምሮሽ ኢማጂኔሽንሽ ነው እየሰራ ያለው። እነዚያን እየተቀበለ እያለ እየገነባ ነው። አሁን ለምሳሌ አንቺ ቤት መስራት ትፈልጊያለሽ። ሴ ለምሳሌ 1,000,000 ብር አለሽ። መስራት የምትፈልጊውን ቤት ታውቂዋለሽ። ከዛ የተወሰነ ኢማጂን ታደርጊያለሽ። የምፈልገው እኔ ቪላ ቤት ነው ወደ ላይ አልፈልግም ልትይ ትችያለሽ። የሸክላ ቤት ነው ብሎኬት አልፈልግም ልትይ ትችያለሽ። ሰፈሩን መወሰን ትችያለሽ። ከዛ በኋላ ግን ለተቋራጩ እንደዚህ ነው ብትዩ ምንድን ነው የሚልሽ? አይ ይሄ ዲዛይን አይደለም፣ እስቲ አርክቴክት የህንፃ ዲዛይነር ጋር ሂጂ እና ይህን ነገር ይስሩት ይላሉ። አሁን ሄደሽ ለአርክቴክቱ ምናልባት 50,000 ብር 100,000 ብር ልትከፊ ትችያለሽ። ግን እነዛ ሰዎች የምትከፊያቸው ቤት ስለሰሩልሽ አይደለም። አንቺ አይዲያ ታዋጫለሽ፣ እነሱ ወደ ኢሜጅ ወይም ደግሞ ወደ ምስል ይቀይሩልሻል። አሁን ቤት ከሆነሽ አትኖሪበትም ያን ሁሉ ብር ከፍለሽ። ግን በአንቺ ሀሳብና በሚሰራው ቤት መካከል ያለውን ኢሜጁን የሚሰርሰው እነሱ ለምንድን ነው? 4 ዓመት ዩኒቨርሲቲ ገብተው እንደዚህ አይነት ህንፃና እንደዚህ ቢልዲንግ ወይም ደግሞ የሚገነቡ ነገሮችን ኢማጂን ማድረግ ነው የተማሩት። ያንን ኢማጂኔሽናቸው ነው ወረቀት ላይ የማስፈር ትሬኒንግ አላቸው። አሁን ብዙዎቻችን ያለችን የኢማጂኔሽን ደረጃ በዛ አኳያ ውሱን ነው። አንዳንድ ሰዎች አርክቴክትም ባይሆኑ እንኳን ትሬን ስላደረጉት ራሳቸውን በጣም የተሻለ እንትን አላቸው። አሁን
ለምሳሌ እንደኛ ባለ ካልቸር ውስጥ ለኮንሰልታንት መከፈል እንትን ምን ይሄን ያል እንዴ እሱ ልጅ ወረቀት ላይ ለሳላት ነው ይሄን ሁሉ ብር መከፈለው ብሎ የሰሩት ቤት ግን በጣም ያስጠላል። ለምንድነው ኢማጂናሽናቸው ኮምፕሊት አይደለም ትሬንድ አለ አርክቴክቶቹ ግን ለዛ ተመረዋል። የሚገርምሽ ነገር ኢማጂኔሽን ሁሉም ሰው አለ ሁሉ አሁን ለምሳሌ ሁሉም ሰው እንዳለው መታቂው ማጋ መሰለሽ ልጆች ጋር ሄደሽ ነው ልጆች በጣም ሃይሊ ኢማጂኔቲቭ ናቸው ወይም ደግሞ በጣም አይነንት ናቸው። ለዚህ ነው ተረት በጣም ይወዳሉ ልጆች። ለምንድን ነው የሚወዱስ ስለስታስቢ ተረቱን ስትነግራቸው እነሱ ይገነባሉ የምትዩን ነገር። አክቹአሊ ተረት የማይወድ ልጅ የለም በእኛ ካልቸር ብቻ ሳይሆን በየትኛውም ካልቸር ውስጥ። ለምንድን ነው እሱ ልጆች ኢማጂኔሽናቸው በጣም ፓወርፉል ስለሆነ በዛ ጊዜ አንደኛ በጣም በማደግ ላይ እኛ ብዙ ጊዜ መሰለን ሰውነታቸው ብቻ እያደገ ነው ግን ኢማጂኔሽናቸው እና አንዳንድ ጊዜያቸው ከሆነ አሻንጉሊት ይዞ ይጫወታሉ ያወራሉ። እና በሳይኮሎጂ ኢማጂኔቲቭ ፕሌይ ነው ኢማጂኔቲቭ ፍሬንድ አላቸው አሻንጉሊቱን እንደዚህ እንደዚህ ቡና ፍልተው ቡና ያሉምታ ለአንቺ ራሱ አፍልተው ጀበና ይፈልጉ ቡና ይፈልጉ መውቀጥ የለ ምናምን ከዛ ያፈሉና ቡና ተሰጫቸው እምቢ ብትይ ምንድነው ይቀየሙሻል። ለእነሱ ቡና ነው። አሁን በዚህ ሰዓት ልጆቹ ምን እያደረጉ ነው ብለን ስናስብ ኢማጂኔሽን የሚባለውን የአይምሯቸውን ክፍል እያሳደጉ ነው። እና ይሄ በጣም ፓወርፉል ነገር ነው። ምናልባት ወደፊት በደንብ ዲቴይል ማየት ያስፈልገናል። ምክንያቱም አንዱ የትምህርት ቤት ወይም የትምህርት ሲስተማችን ትልቁ ችግር ያን እንደዚያ ኃይለኛ የሆነውን ኢማጂኔሽን ትምህርት ቤት ስናስገባው ይሞታል ብዙ ጊዜ። ምክንያቱም ትምህርት ቤቶች ኢማጂኔሽን ኦሪንትድ ወይም ደግሞ የልጆችን አይነ ልቦና ምናባቸውን የማሳደግ ነገሩ ካሪኩለም ውስጥ አለ ወይ እንደ አንድ አሴት ይታያል ወይ? እሱ ብዙ የሚታይ ነው፣ ሰፊ ነገር ነው። ግን አይምሯችን ስለዚህ የመጀመሪያ ዋናው ነገር ለአይምሯችን ልክ ይሄ ማክ ላይ የራሱ ሶፍትዌሮቹን ሁሉ ራን የሚያደርግ ነገር እንዳለው አንዳንድ ጊዜ ኢማጂኔሽን በጣም ኢምፖርታንት ነው። አሁን ለምሳሌ እዚህ ወደ ቢሮ ስመጣ አንቺ ጋር ለኢንተርቪው መጀመሪያ ቤቴ ሆኜ ኢማጂን ነው ያደረጉት። መንገዱን ሳልጀምር ጨርሸዋለሁ። በፒያሳ በኩል ነው መጣ በዛ ምናምን ነገር ሳልኩት ማለት ነው ውስጤ። ከዛ ምንድን ነው የትግራይ አካባቢ ትራፊክ በጣም ቢዚ ሊሆን እንደሚችል አገምቻለሁ። ከዛ ምን አስባለሁ አማራጭ ነገሮችንም አስባለሁ። ግን አሁን ስመጣ ሰዓቱን ስላየሁት በዚህ ሰዓት ምንም ልክ እንዳሰብኩት ነው ሆኖ ያገኘ ባዶ ሆነ መንገዷ። ግን ያላየኋቸው ነገሮች መንገድ ላይ አሁን ለምሳሌ መንገድ ላይ የቆመ አውቶቡስ ነበረ ትንሽ ያስቆመኝ፣ እሱን ማየት አልችልም። ግን እሱ ደግሞ ሲመጣ ወዲያውኑ አይምሮዬ መንገድ ይፈልጋል፣ በዚህ ጋር ልሂድ፣ በዚህ ጋር ምናምን ነገር እና ይሄ ኢማጂኔሽን የሚባለው ነገር ልክ ለሰውነታችን አይናችን እንደሚያይልን ለአይምሯችን ደግሞ ኢማጂኔሽን ወይም ደግሞ አይዲያዎቹን ወደ ኢሜጅ የሚቀይር ልክ እኮ አሁን እዚህ ጋር መጋረጃ አለ በአይኔ ውስጥ ገብቶ ሬቲና የሚባለው ላይ ኢሜጁ ሄግ መጋረጃ ያልፋል። ከዛ ኦፕቲክ ነርቭ ወስዶ አይምሮ ውስጥ ፕሮሰስ አድርጎ መጋረጃ ነው ይለኛል። ልክ የአይምሯችን ኢማጂኔሽን ደግሞ ምን ያደርጋል? ሀሳብ ስትሰጪው ያን ሀሳብ ፕሮሰስ ያደርግና ወደ ምስል ይቀይራል። አንዱ አንጎላችን በጣም የተካ ነው ይሄ ኢማጂኔሽን የሚባለው ወይም ደግሞ አይነ ልቦናዊ ምናብ የሚባለው የአእምሯችን ክፍል ወይም ደግሞ ተግባር እንዲሰራ ነው። እና ልጆች ሲወለዱ ገና ከፍ ማለት ሲጀምሩ ይጀምራል ያ ነገር እና በዛው መጠን እያደገ ሲሄድ ብዙዎቹ ኢማጂኔሽን ሀይሊ ዴቨሎፕ ያደረጉትን ወይ ሳይንቲስት ነው የሚሆኑት ወይ ደግሞ በጣም ሀይለኛ አርቲስቶች የምንላቸው ሰዎች፣ ክሪኤቲቭ የሆኑ ሰዎች ብዙ ጊዜ ኢማጂኔሽናቸው በጣም ዴቨሎፕ ያደረገን። በጣም የሰለጠኑ ሀገሮች አንዱ የሚበልጡን በኢማጂኔሽን ነው። ለምሳሌ አንድ መቼም አፕል አፕል አበዛት በኝ እንጂ አይፎን ምንድን ነው ከነሱ ጋር ጉዳያለ ሌላ ማይክሮሶፍት ምናምን የምጠቀዋለ አይፎን በጣም ያው ታዋቂ ስለሆነ ነው። እና 90% ስራው የሚሰራው ቻይና ነው ይባላል። እና 90% ትርፉ የሚሄደው ግን አሜሪካ ነው። ለምንድን ነው እሱ? ያንን አይፎንን ኢማጂን አድርገው የፈጠሩት ሰዎች አሜሪካኖች ስለሆኑ ሪል የመጨረሻ ላይ ብዙን የጉልበት ስራ መስራት ይችላሉ፣ ብዙን የሀሳብ ስራ መስራት ይችሉ ነው። እና ኢማጂኔሽን ግን ኢማጂኔሽን ላይ አይቆምም። የአእምሮ ስራ እቺ የመጀመሪያ ነች። ያንን ኢማጂኔሽን ሀሳቡን ይወስድና ኢማጂኔሽን የሚባለው የአእምሯችን ክፍል ፕሮሰስ አድርጎ ወደ ኢሜጅ ነው። ልክ አርክቴክቱ ስዕሉን ነው የሚሰጥሽ እንጂ ቤት አይሰጥሽም። እንዲ ይህን ሁሉ ብር ወስደማ ትንሽ አንድ ክፍል እንኳን ቤት ጨምርበት ብትዩ አይሆንም። ለምን ስራው የሱ እንደዛ ነው። ኢማጂኔሽንም ሁል ጊዜ ያቀረብሽለትን አይዲያ ያህል እና ያሰለጠንሽውን ያህል ወስዶ የሚገርም ስዕል ይሰጥሻል። ከዛ በኋላ ምንድነው የሚሆነው መሰለሽ? ከኢማጂኔሽን ቀጥሎ አይምሯችን ያንን ኢሜጅ የሚያቀብለው ክሪኤቲቪቲ ወይም ደግሞ ፈጠራ ለሚባለው የአይምሯችን ክፍል ነው። እና ያ ምንድነው እሱ ልክ በእንትኑ ብንሄድ በዛ ዲዛይን ያንን ዲዛይን ወስደሽ ውስጧ አትኖሪበትም፣ ወስደሽ ለመሀንዲሱ እና እነሱ ይግባባሉ ሁለቱ አርክቴክቱና መሀንዲሱ። ስለዚህ ተቋራጭ ወስድና ያንን ስዕል እያየ ያቀረብሽለትን እቃ እየወሰደ ቤት ያደርገዋል ማለት ነው። ልክ እንደዛ አይምሯችን
ኢማጂኔሽን እና ክሬቲቪቲ አብሮ ነው የሚሰሩት። ስለዚህ አንድ ሐሳብ ሲመጣልሽ የመጀመሪያው ከባዱ ነገር ያን ሐሳብ ወደ ምስል መቀየር ነው። ከዛ በኋላ ያንን ምስል ተቀብሎ ደግሞ ሌላው ያይምሮሽ ፓርት ስራ ተግባሩ ምንድነው? እሱ እንዴት ያንን ምስል ወደ እውነታ ወደ ሪያሊቲ ማምጣት እንዳለብን እንችላለን። ስለዚህ ኢማጂኔሽን እና ክሬቲቪቲ ወይም ደግሞ አይነ ልቦና ምናብና ፈጠራ የሚባለው ያይምሮአችን ክፍል እኛ ሰዎችን ልዩ የሚያደርገን አንዱ ከእንስሳት እሱ ነው።